በአማራ ክልል በደብረ ታቦር ከተማ በቤተሰቦቹ ቅጥር ግቢ ውስጥ በዶሮ ሀብት ልማት በእንቁላል ምርት ራሱን እንደቻለ ይናገራል ወጣት ደስታ ነጋ። አሁን ያሉኝ እዚህ 230 ዶሮች አሉ። በግል ጥረት ያመጣኋቸው ዶሮች ከቤተሰብ ቦታ ላይ ነው እየሰራ ያለሁት። በቀን 230 ዶሮች አሉ፣ 90% ይጥላሉ። ያገኘሁት ከባንክ ብድር ነው። ያው 17.5 ወለድ ያለው ከን በዛ ብድር ነው ፋይናንስ ያገኘሁት። በተመሳሳይም በከተማው ቆሻሻ መጣያ ቦታን አጽድተው የጓሮ አትክልቶችን አብቅለው በመሸጥ እንደሚተዳደሩ የሚናገረው ይታያልና ጓደኞቹ የጓሮ አትክልት ሽርክና ማበራባል ወጣት ተክሉ ጌቴ ሌሎች ወጣቶችም በዙሪያቸው ያሉ አማራጮችን ቢመለከቱ መልካም ነው ባይ ነው። ሳማ የቆሻሻ መርፊያ ፕላስቲክ የተለያየ ቆሻሻ ነው የነበረ እሱ ነው አጽድተን የገባ ነው። ከዛም በኋላ አሁን ከጸዳ በኋላ ነው ጥቅም ላይ ሲውል ሰው የፈለገው። አሁን ሁሉም ሰው በዚህ ዘርፍ መደራጀት ይፈልጋል ይጠይቃል። ቢያንስ በወር እስከ 2000 ብር ድረስ ያንዳንዱ አባል ማግኘት አለበት በሚል ነው። ያው ያትክልት ገበያ እንደዚህ ወርዳል እንደዚህ ይወጣል። በዛ በላይ ደግሞ የተፈጠረ ችግር በረድ ምናም ሊመተው ስለሚችል ያንን ታሳቢ በማድረግ በየወሩ 2000 ብር እንድናገኝ ሆነን ነው እየሰራን ያለን። በከተማው ባለ ወተት ልማት የመኖ ጣቢያ ውስጥ ወተት ሲረከብ ያገኘ ነው ወጣት የማታለነ በማህበር ከጓደኞቹ ጋር በመደራጀቱ ከራሳቸው ባለፈ ያከበዩ ንብረት መጥቀም እንደቻሉ ይገልጻል። 250 አባል አለው። አዛ በላይ ደግሞ አቅራቢ አንዱ ጣቢያ ብቻ ከ200 የሚደርስ አቅራቢ አለ። ይህ ሁሉ አቅራቢ ወተት አቅራቢ ቀደም የትም አያቀርብም ነበር በማንኛውም ቦታ ያከራያል። የማያከራየው ደግሞ ምንም ወተቱ ጥቅም ላይ አይውልም ነበር። ይህ ማህበር ከመጣ ግን ወተቱ ጥቅም ላይ ውሎ ሁሉም ህብረተሰብ ገብቶትና ተረርቶ እያመጣ እያስረከበ ገቢ እያገኘ ራሱን እየቻለ መጥቷል። ለእኛ ደግሞ ለተቀጠርነው ሰራተኛ 1500 ብር ለወር ገቢ እናገኛለን። በበጀት አመቱ በደብረ ታቦር ከተማ አስተዳደር በአትክልትና ፍራፍሬ እንዲሁም በእንስሳት ሀብት ልማት የተሰሩ ስራዎችን የከተማዋ የዘርፉ ባለሙያዎች ሲገልጹ እቅዳችን ወደ 25 ሄክታር አካባቢ ነው እና ወደ 300 ምናምን አካባቢ ሰው እናሳትፋለን ብለናል። እስካሁን ግን የደረስንበት በግለሰብም በማህበርም አጠቃላይ በግቢም ተደምሮ 21.4 ሄክታር መሬት በልማት ላይ ይገኛል። ወደ ስራ ተገብቶ እየተከናወነ ይገኛል ነው። እነዚህ አልሚዎች ደግሞ በቁጥር ደረጃ ወደ 205 የሚሆኑ ሰዎችን ወደ ስራ የገቡበት ሁኔታ ነው ያለ። በአመቱ መጨረሻ እንግዲህ ከወተት ሀብት ልማት አንጻር አሁን ያለበትን 3500 ሊትር ወደ 4500 እና 6000 ሊትር ለማስገባት አቅደን የተንቀሳቀስን ያለ ነው። በወጣት ሀብት ልማት የስራድር ፈጠራ በዚህ በአንድ ቀንጫጩትም ሆነ በእንቁላል ጣይ ዶሮ አሁን ያለውን ከ60 እስከ 80 ያለውን ወደ ስራ የገባውን ወጣት በአመቱ መጨረሻ እስከ 300 እና 400 ወጣቶችን በዚህ ዘርፍ አሰልፈን የራሳቸው የሆነ ገቢ እንዲኖራቸው የምንሰራበት ሁኔታ ይፈጠራል ማለት ነው። ታዲያ ወጣቶቹ በከተማ ግብርና ራሳቸውን ለመቻል በሚያደርጉት ጥረት ውስጥ ማነቆ የሆነባቸው ምክንያት ሲናገሩ ትልቁ ችግር የብድር ነው። የከተማ ግብርናውም ሆነ ዞን የብድር አገልግሎት ቢያመቻችልን ከዚህ የተሻለ አድርገን እንሰራለን ብዬ አስባለሁ። እያሰፋነው ስንሄድ ደግሞ የቦታ አቅርቦት ያስፈልገናል ባለች ቦታ ላይ ስለሚጠብቅ ማለት ነው። አሁን የበለጠ እዚህ በላይ መሬት ብናገኝኝ አሁን ወዘን ምንም ስራ የለንም። ለምን እዚህ በላይ ማልማት እንችላለን? አሁን እኛ የቦታ ጥረት ስላለ ብቻ እንጂ ቢያንስ እስከ 2 ሄክታር 3 ሄክታር ማልማት እንችላለን። በወጣቶቹ ለተነሱ የብድርና የቦታ አቅርቦት ችግር በከተማዋ የዘርፉ ባለሙያዎች ምላሽ ሰጥተውበታል። የብድር ጥያቄያቸው ትክክል ነው። ለአንድ አመት ለሁለት አመት ያህል ጠይቀዋል። ይህንን ችግር ለብዙ ጊዜ ያመልክተዋል። ከጥቃቅን ጋርና ከሚመለከተው ሀገር ጋር በመነጋገር ለመፍታት ጽህፈት ቤቱ ዝግጁ ነው። በመሬት ላይ እኛ እናዝም። መሬትን የሚያዘው የከተማ አስተዳደሩ ነው የሚያዘው። ዞሮ ዞሮ እኛ ሙያዊ ድጋፍ ነው የምናደርገው። ሁሉም ወጣት ወደ ስራ የሚገባበትን መንገድ በስፋት ለመስራት ከከተማ አስተዳደሩ ጋር የቦታ ጥያቄ እየጠየቅን ነው። አብዛኛዎቹ ቦታዎች ያው የከተማ ላይ የቦታ ጥበት ቢኖርም ወጣ እያለ የእንስሳት ቦታ ላይ እንስሳት ሀብት ልማት ለመስራት የሚያስፈልጉ ቦታዎችና ጸጋዎችን በመለየት በዚህ ዙሪያ ማለት ነው፣ በዶሮ ሀብት ልማትም፣ በወተት ሀብት ልማትም፣ በማርለብም በስፋት ለመስራት ያው ከሚመለከታቸው አካሎች ጋር እየተንቀሳቀስን ያለንበት። ለተጠናከረው ዘገባ ዛማኒል መንግስቱ ነኝ ከደብረ ታቦር።